ሰላም ውድ የኤርቢ ኢለርኒንግ ቤተሰቦች ዛሬ እንግዲህ ይዤላችሁ የመጣሁት ኢንካም ስቴትመንት ኤንድ ሪሌትድ ኢንፎርሜሽን የሚለውን ቶፒክ ነው። ይህንን ቶፒክ ፐርፎርማንስ ሜዠርመንት በሚል ቻፕተር ላይ ልታገኙ ትችላላችሁ። ኢንተርሚዲየት አካውንቲንግ 1 ላይ ማለት ነው። ለዚህ ቻናል አዲስ የሆናችሁ ቤተሰቦች ሰብስክራይብ በማረግ የደውል ምልክቷን በመጫን ቤተሰብ መሆን ትችላላችሁ። ስለዚህ ለዚህ ቻፕተር የምናየው ይህንን እንዳልኳችሁ አንድ ቶፒክ ሆኖ ፐርፎርማንስ ሜዠርመንት የሚል ቻፕተር ላይ ልናገኘው እንችላለን። ስለዚህ በዚህ ቶፒክ የምናየው ለርኒንግ ኦብጀክቲቮቻችን እነዚህ ናቸው። እያንዳንዱን አድሬስ ለማድረግ እንሄዳለን ማለት ነው። ኦኬ ኢንካም ስቴትመንት ስንል ግን ምን ማለት ነው? the income statement is the report that measure the success of the company operation for a given period of time ነው። ስለዚህ የድርጅቱን ሰክሰስ ወይም የድርጅቱን ፐርፎርማንስ የምንለካበት አንደኛው ፋይናንሻል ስቴትመንታችን ነው። ምክንያቱም ይህ ኢንካም ስቴትመንት ኦር ፕሮፊት ኦር ሎስ ስቴትመንት የሚያሳየን one of the financial statement of the company and it show the company's revenue and expense during a particular period of time። ስለዚህ በዚህ አመት ይህ ድርጅት ምን ያክል ሪቬኑ ነበረው፣ ምን ያክል ኤክስፔንስ ነበረው፣ ምን ያክል አተረፈ የሚለውን ኢንዲኬት የሚያደርገን ነው ማለት so this indicated how revenue are transferred from the net income or from transformed into net income and not net loss የሚለውን ያሳየናል ነው። ስለዚህ ሪቬኑ እንዴት ነው ወደ ኢንካም ወደ ኔት ፕሮፊት ትራንስፎርምድ የሆነው ዘይን ምን ያክል ሪቬኑ ጀነሬት አድርገናል የሚለውን የምናይበት አንዱ ስቴትመንት ነው። ለምንድን ነው ግን የሚጠቅመን ይሄ ኢንካም ስቴትመንት? ቅድም እንዳለው it help to us in order to evaluating the past performance of the organization። ስለዚህ ባለፈው አመት ምን ያክል አትርፎ ነበር፣ ባለፈው አመት ምን ያክል ሎስ አጋጥሞት ነበር የሚለውን ዜን 2-3 ድርጅቶችን ለማነጻጸር ባለፈው አመት ባንኮቹን ፋይናንሻል ስቴትመንት እናይና ምን ያክል ነው ትርፋቸው፣ ስለዚህ ፐርፎርማንሳቸውን ቫልዩ ለማድረግ ይህ ኢንካም ስቴትመንት ሜጀር ስቴትመንት ነው ማለት። ዜን ኢት ኦልሶ ኢንዲኬት ፕሪዲክቲንግ ፊውቸር ፐርፎርማንስ ባይ አናላይዚንግ the past ትሬንዳቸውን በመጠቀም ኢንካም ስቴትመንት ላይ የተገለጹትን አንዳንድ አይተሞች በመጠቀም ወደፊት ምን ያክል ሪቬኑ ጀነሬት ሊያደርጉ እንደሚችሉ፣ ምን ያክል ኤክስፔንስ ሊያወጡ እንደሚችሉ የወደፊት ፐርፎርማንሳቸውን ፕሪዲክት ለማድረግ እንጠቀምበታለን ማለት ነው። ዜን ዩዘርሶች ደግሞ ለምሳሌ ክሬዲተር ሊሆን ይችላል፣ ኢንቨስተሮች ሊሆን ይችላል፣ ከማበደራቸው በፊት ኢንቨስት ከማድረጋቸው በፊት this financial statement helps to assess risk or uncertainty of achieving future cash flow። ስለዚህ ኢንቨስት ባደረግ ይህ ድርጅት ትርፍ ይሰጠኛል ወይም ባበድረው ይህ ድርጅት ዳውን ይከፍላል፣ ካሽ ፍሎ ምን ያክል ነው የሚለውን አናሊሲስ ለመስራት ክሬዲተሮችም ወይም አበዳሪዎችም ይጠቀሙበታል ማለት። ስለዚህ it help more በጣም ይጠቅመናል። ኦኬ ነገር ግን ኢንካም ስቴትመንት ሊሚቴሽን አለበት። ምንድነው? ካምፓኒስ ኦሚትድ አይተም that cannot be measured reliably። አንዳንድ አይተሞች በስትክክል ሪላያብሊ ሜዠር ስለማይደረጉ ካምፓኒዎች ከኢንካም ስቴትመንት ኤሌመንት ላይ ምን ያደርጓቸዋል? ያወጣቸዋል ወይም ሪፖርትድ እንዳይሆኑ ይደረጋል። ያ ባለመሆኑ የሚቀርበው ፋይናንሻል ስቴትመንት ጉድለት ይኖርበታል። ለምሳሌ some unrealized earning or other items they may not be included on the financial statement። so ይሄ እንደ አንድ ድክመት ኦሚትድ ማድረጋቸው ትክክለኛ የካምፓኒውን ፐርፎርማንስ እንዳናውቅ ሊያደርገን ይችላል ማለት። ሌላኛው አካውንቲንግ ላይ የምንጠቀማቸው የተለያዩ ሜቶዶች አሉ ወይም the income numbers affected by the accounting policy employed። ለምሳሌ ዲፕሪሲዬሽን ሜተድ ስትሬት ላይን ስንጠቀምና አክሰለሬት ወይም ደብል ዲክላይኒንግ ሜተድ ስንጠቀም የኢንካሙን አፌክት ማድረግ ይችላል። ኤስቲሜሽናችንን በመቀያየር ለምሳሌ ኤስቲሜትድ ዩዝፉል ላይፍ ኦፍ አሴትን፣ ዋራንቲ ኤክስፔንሱን፣ ፕሮቪዥኑን፣ ኮንቲንጀንሲውን ኤንድ ሌሎች የኤስቲሜሽን ፖሊሲዎቻችንን ወይም የአካውንቲንግ ፖሊሲያችን ሪቬኑ ሪኮግኒሽን ለምሳሌ ከኮስት ሪከቨሪ ወደ ፐርሰንቴጅ ኦፍ ኮምፕሊሽን ብን all these things ምኑን አፌክት ያደርጉታል? ኢንካሙን አፌክት ያደርጉታል። ስለዚህ ኢንካም which is presented on the income statement it is affected by the accounting policy which is employed by the company ማለት። ሌላኛው ኢንካም ሜዠርመንት ኢንቮልቪንግ ዊዝ ጀጅመንት ነው። ቀደም እንዳልኳቸው አብዛኛው ለምሳሌ ዩዝፉል ላይፍ ኤስቲሜሽን ነው፣ ዋራንቲ ኮስት ኤስቲሜሽን ነው፣ ባድ ዴት ኤክስፔንስ ኤስቲሜሽን ነው። ስለዚህ ምን አፌክት ነው? በጀጅመንታል ወይም ሳብጀክቲቭ ጀጅመንት ነው። አንዳንድ ድርጅቶች ዋራንቲያቸውን ሲያሳንሱ አንዳንዶች ከፍ ያደርጋሉ። አንዳንዶች ኤስቲሜትድ ዩዝፉል ላይፍ ኦፍ አሴትን
ሲያረዝሙ አንዳንዶች ያሳጥራሉ በዚህ ምክንያት ፋይናንሻል ስቴትመንት ላይ የሚቀመጠው የኢንካም አማውንት አፌክት ይሆናል ስለዚህ እነዚህን ጥንቃቄ ማድረግ አለብን ማለት ነው ኢንካም ስቴትመንት ላይ የኢንካም አማውንትን ስናይ ኦኬ ኔክስት elements of the income statement what are the items or what are the elements which is presented on the income statement income statement ላይ present የሚሆነው ዋነኛው ነገር income ምንድነው ነው ስለዚህ according to international accounting standard board income ስንል it is an increasing economic benefits during the accounting period የሆነ economic benefit ምንም ያደርግ የሚጨምር በምን ምክንያት የመጣ sometimes this income it may come from inflow of cash ካሽ በማግኘታችን አገልግሎት ሰተን ካሽ እናገኛለን እቃ ሸጠን ካሽ እናገኛለን ይሄ ኢንፍሎ ኦፍ ወይም ደግሞ ኢንሃንስመንት ኦፍ ዘ አሴት የአሴቱ ቫልዩ ከፍ ሲል ወይም ኢንሃንስመንት ኦፍ ዘ አሴት እንደምን እንቆጥረዋለን ማለት ነው እንደ ኢንካም እንቆጥረዋለን ወይም ደግሞ ኢንካም ምንለው ዲክሪዚንግ ኦፍ ላያቢሊቲ ስለዚህ always income ስንል ኢኮኖሚክ ቤኔፊቱ ኢንክሪዝ ያደርጋል ኢኮኖሚክ ቤኔፊት ኦፍ the company እንዴት ይጨምራል whether the inflow of the cash or enhancement of asset or decreasing of the liability ነገር ግን ከምን ውጪ ነው ይሄ ኢንካም ምንን ያሳድጋል ኢኩዊቲን ያሳድጋል the result that increase equity የካፒታል አማውንትን ያሳድጋል ሁሉ ጊዜ ኢንካም ሲኖር የካፒታል አማውንትን ያሳድጋል ነገር ግን ይሄን other than those related to contribution from the shareholders ኢንቨስት ያደረጉት ካሽ ኢንፍሎን ቢያመጣ የካሽን ካፒታል ወይም የአሴትን አማውንት ቢያሳድግ እንደ ኢንካም አይቆጠርም ስለዚህ shareholder investment shareholder contribution it does not be considered as an income ማለት ነው ስንል ሁለት ነገሮች ሲነካተታል both revenue and gain ማለት ነው ስለዚህ always revenue ስንል the income which is generated from the ordinary activities of the company ቢዝነሱ ከዋና ከተቋቋመበት ዓላማ ጋር ተያይዞ የሚመጣ ኢንፍሎ ከሆነ የሚመጣ ኢንካም ከሆነ ወይ የሚመጣ ኢኮኖሚክ ቤኔፊት ከሆነ ሪቬኒው እንለዋለን ለምሳሌ አንድ ለኮንሰልታንሲ ተቋቋመ ድርጅት ከኮንሰልታንሲው ጋር በተገናኘ የሚያገኘው ኢንፍሎ የሚያገኘው ኢኮኖሚክ ቤኔፊት እንደ ሪቬኒው ሪኮግናይዝ ቢያደርግ ይችላል ነገር ግን gain ስንል it is fulfilling the income definition ቀደም ያለው የኢንካም ዴፊኒሽን ያሟላል but it may or may not be arise from the ordinary activity ማለት ለምሳሌ አንድ ጫማ ሊሸጥ የተቋቋመ ድርጅት የኦልድ መሬቱን ወይም ያረጀ ማሽነሪውን በመሸጥ ጌን ሊያገኝ ይችላል ስለዚህ ከኦርዲነሪ አክቲቪቲ ውጪ ያሉ አሴቶችን በመሸጥ ወይም ደግሞ ያለን ፕሮፐርቲ በመሸጥ ወይም በተለያየ አክቲቪቲ የሚገኝ gain inflow of resource ከሆነ gain እንድረዋል ነገር ግን sometimes this may gain ምን ሊሆን ይችላል operating activity ሊሆን ይችላል ለምሳሌ አንዳንድ ጊዜ ባንክ አክሲዮኖችን እየገዛን ካፒታል ጌን ስናገኝ የምንሸጥ ከሆነ መሬት እየገዛን ካፒታል ጌን ያገኘን ለመሸጥ ከተቋቋመን gain የማግኘት ሂደቱ ordinary activity ውስጥ ይገባል ማለት ስለዚህ ሪቬኒው አካውንት ምንላቸው ለምሳሌ አገልግሎት እቃ ከመሸጥ የምናገኘው ሴል ሪቬኒው ፊ ሪቬኒው ኢንተረስት ሪቬኒው ዲቪደንድ ሪቬኒው ሬንት ሪቬኒው ለምሳሌ ቤት ሰርተን ያከራየን ገንዘብ ምን ሰበስብ ከሆነ ያ ገንዘብ ሬንት ሪቬኒው ነው ኢንቨስት አድርገን ዲቪደንድ በየአመቱ የምንቀበል ከሆነ ዲቪደንድ ሪቬኒው ነው ስለዚህ ሪቬኒው ስንል ከቢዝነሱ ዋነኛ አክቲቪቲ ጋር የተያያዘ ሲሆን ጌን ስንል ግን በገዛንበትና በምንሸጥበት ዋጋ መካከል በሚፈጠር ልዩነት የምናገኘው ነገር ግን it may or may not be arise from the ordinary activity ማለት gain account ምላሽ ለምሳሌ gaining on sale of long term asset ቅድም እንዳለው መሬት ስንሸጥ ወይም ደግሞ ትልልቅ ኢኩዊፕመንቶችን ወይም ማሽነሪዎችን በመሸጥ ከገዛንበት ዋጋ ከፍ አድርገን የምንሸጥ ከሆነ መሃል ላይ ያለውን ካፒታል ጌን ብለን ሪኮግናይዝ እናደርጋለን or unrealized gain on trading security የተለያዩ ፋይናንሻል አሴት and ፋይናንሻል ላያቢሊቲዎቻችንን በፌር ማርኬት ቫልዩ ሜዠር በምናደርግበት ጊዜ unrealized gain ልናገኝ እንችላለን ማለት ነው ኦኬ ሌላኛው የኢንካም ስቴትመንት ኤሌመንት ኤክስፔንስ ነው ኤክስፔንስ ስንል ቅድም ኢንካም ኢንክሪዝ ያደርጋል ብለናል ኢኮኖሚክ ቤኔፊቲን expense ደግሞ ስንል the amount of resource that we are consuming in order to generate income income generate ለማድረግ ስንል consume ያደርግነው amount of resource ነው or outflow of resource ነው ስለዚህ ምን ይፈጥራል ማለት ነው ይሄ decreasing economic benefits during the accounting period ማለት in form of outflow
depletion, depreciation and amortizations of asset or increasing of liability ማለት increasing of liability ስለዚህ ለምሳሌ በዱቤ ዕቃ ልንገዛ እንችላለን ሰፕላይ ልንገዛ እንችላለን ነዳጅ ልንገዛ እንችላለን የተለያዩ ኦፊስ ኢኩዊፕመንቶችን በዱቤ ልንገዛ እንችላለን ስለዚህ ይሄን ሁሉ የምናደርገው ለምንድን ነው revenue generate ለማድረግ ወይም income generate ለማድረግ ነው ስለዚህ income generate ለማድረግ ስንል consume የምናደርገው ወይም income revenue generate ለማድረግ ስንል ኢኮኖሚክ ሪሶርሳችንን ሳክሪፋይስ የምናደርገው ያ አማውንት ኤክስፔንስ እንለዋለን ስለዚህ የምንከፍለው ሊሆን ይችላል ወይም ቀድመን ኮስት ብለን ነው ዲፕሪሺየት ዲፕሌሽን ወይም አሞርታይዝ የምናደርገው ወይም የሊያቢሊቲ አማውንታችን የሚጨምር ሊሆን ይችላል ነገር ግን ይህ ምንን ይፈጥራል የኢኩዊቲ ባላንስን ይቀንሳል ኤክስፔንስ ከምን ውጪ ቅድም እንዳለው other than those related to distribution to the shareholder dividendን ወይም withdrawal of the partner አያካትትም ማለት ነገር ግን ኤክስፔንስ አማውንት ኢኩዊቲን ይቀንሳል ሌሎች ኢኩዊቲ አማውንትን የሚቀንሱ distribution of the shareholder ግን እንደ ኤክስፔንስ ኮንሲደር አናረጋቸው ማለት ስለዚህ ኤክስፔንስንም ቅድም እንዳየነው ኤክስፔንስ እና ሎስ ብለን ቅድም ሪቬኒው እና ጌን እንዳለው ኤክስፔንስንን the expense or the outflow of resource or the incurring of resource in ordinary activities of the company ቅድም እንዳልነው ለኮንሰልታንሲ ኮን የተቋቋመ ነው ኮንሰልታንሲ ስንሰጥ ኤክስፔንስ ኢንከር እናደርጋለን ለሰራተኛ ደሞዝ ለሌሎች ወጪዎች እናወጣለን ለቤት ኪራይ እናወጣለን ሌሎች አክቲቪቲዎቻችን ኤክስፔንስ ኢንከር እናደርጋለን ይሄ ከሆነ ከኦርዲነሪ አክቲቪቲ ከዋና ከቢዝነሱ አክቲቪቲ ጋር የሚገናኝ ከሆነ ኤክስፔንስ ነው loss consider it may or may not be arise from the ordinary activity ቅድም እንዳልነው ቢዝነሱ ካልተቋቋመበት ዓላማ ውጪ ባሉ አክቲቪቲዎች የሚፈጠር የሳክሪፋይስ ኦፍ ሪሶርስ or decreasing economic benefits ለምሳሌ ሎንግ ተርም አሴቶቻችንን ስንሸጥ ከገዛንበት አሴት በሻል ከገዛንበት ፕራይስ በታች ልንሸጥ እንችላለን ሎስ የምንለው ይሄን ስለዚህ ከኤክስፔንስ አካውንት ለምሳሌ ኮስት ኦፍ ጉድስ ሶልድ ሊሆን ይችላል ዲፕሪሲዬሽን ኤክስፔንስ ኢንተረስት ኤክስፔንስ ሬንት ኤክስፔንስ ሰለሪ ኤክስፔንስ and other all types of expense loss account ስንል loss on restructuring change loss on long term asset on unrealized ለቀደም እንዳልነው በፌር ማርኬት ቫልዩ አሴቶቻችንን ቫልዩ በመናረግበት ጊዜ የመዘገብንበት carrying value ከሪከቨረብል አማውንቱ በላይ ሲሆን ምን እንላለን unrealized loss happen አደረገ እንላለን ወይም ደግሞ ቀደምና ሎንግ ተርም አሴቶቻችን ኢኩዊፕመንት የገዛንበትና የምንሸጥበት ዋጋ በመለያየት ምክንያት ሎስ ሊያጋጥመን ይችላል ማለት ነው ኦኬ ስለዚህ ፎርማት ኦፍ ኢንካም ስቴትመንት ሁለት አይነት ፎርማቶች አሉ which is intermediate component የምንለው ወይም ደግሞ ሁሉንም አጠቃላይ የያዘ አለ companies generally present some or all of this section and total with income statement ለምሳሌ ምን እናካተታለን sale or revenue cost of goods sold ስንቀንስበት gross profit ይሆናል ከgross profit ላይ selling expense administrative expense or other income and expense ስንቀንስበት income from operation ይሆናል then finance cost ምንለው interest expense ስንቀንስበት income before income tax ይሆናል income tax ስንቀንስበት income from continuous operation ይሆናል then discontinuous operation ደግሞ ምንላቸው አሉ ለምሳሌ አራት ብራንች ኖሮን አንዱን ብራንች ስንዘጋው ዲስኮንቲኒየስ ኦፕሬሽናል ከሱ የተገኘ ኢንካም ይኖራል ወይም ሎስ ይኖራል እዛ ጋር ተያይዞ ዜን ምን እናደርጋለን ኔት ኢንካም ከኔት ኢንካም ቀጥሎ ነው ነን ኮንትሮል ይሄ ኔት ኢንካም ለሁለት እንከፍለዋለን ኮንትሮል ኢንተረስት እና ነን ኮንትሮል ኢንተረስት ብለን ለምሳሌ እናያዋለን ሰብሲዲያሪዎች ብራንቾቻችንን ይዘን ከ50% በላይ ኮንትሮል ካለን በእኛ ፋይናንሻል ስቴትመንት ውስጥ ኮንሶሊዴት አድርገን እናዘጋጀዋለን ኢንካም ስቴትመንቱን ዜን ይሄ ኢንካም ምን መደረግ አለበት የኮንትሮሊስት ለኮንትሮሎቹ ምን ያክል ይደርሳል ነን ኮንትሮል ኢንተረስት ምን ያክል ይደርሳል የሚለው እናያለን ዜን መጨረሻ ላይ ደግሞ ምን እናያለን ማለት ነው earning per share እና በአንድ የአክሲዮን አማውንት ምን ያክል earning per share አለ የሚለውንም እናያለን ማለት ነው ስለዚህ fully illustrate ስናደርገው ይሄንን ይመስላል በኤግዛምፕል ስናየው ለምሳሌ ሴል ሪቬኒው sales discount and sale return allowance ስንቀንስ ወይም መልቲ ስቴፕ ኢንካም ስቴትመንት የምንለው የኢንካም ስቴትመንት ፎርማት ወይም ኮምፕሬሄንሲቭ ኢንካም ስቴትመንት የምንለው ማለት ሁሉንም ነገር ያካትታ ማለት ነው ዜን ኔት ሴል ይሆናል ኮስት ኦፍ ጉድስ ሶልድ እንቀንስበታለን ግሮስ ፕሮፊት ከግሮስ ፕሮፊት ላይ ሴሊንግ ኤክስፔንስን አድሚኒስትሬቲቭ ኤክስፔንስን እንቀንሳለን ዜን አዘር ምን ይሰጠናል other comprehensive income ይሰጠናል other comprehensive income ይሰጠናል
other income and expense ይሰጠናል then dividend revenue all these things አድርገን መጨረሻ ምን እንሄዳለን መጨረሻ ላይ ምን እናደርጋለን earning per share እንሰራለን ስለዚህ አጠቃላይ የኢንካም ስቴትመንት ፎርማት ይሄንን ይመስላል it include all major item in previous list except for discontinuous operation ውስጥ ያልተካተተው ምንድነው discontinuous operation ብቻ ነው ያላካተተው እናያለን እሱን በኋላ ላይ ኦኬ ሌላኛው ደግሞ condensed የምንለው ደግሞ አለ condensed ደግሞ የምንለው which is single step income statement የምንለው ወይም condensed income statement የምንለው ጨምቀን ሙሉ ለሙሉ ሁሉንም ሊስቶች ዝርዝር ሳንሰራ እየጨመቀን ሪፖርት የምናደርግበት ነው ለምሳሌ እዚህ ጋር ሴሊንግ ኤክስፔንስ ስንት ነው የሚያሳየው ወይች ነገር ከፍል አድርጋት ሴሊንግ ኤክስፔንስ እዚህ ጋር ስንት ነው የሚያሳየው 453028 ነው ስለዚህ ቅድም ያየነው ስቴትመንት ላይ ወይ መልቲ ስቴፕ ኢንካም ስቴትመንት ላይ ይሄንን ሴሊንግ ኤንድ ኤክስፔንስ እያንዳንዷን ኤክስፔንስ ሊስት አድርገን ነበር የሰራው አሁን ግን ምን አደረግን ሌላ ስኬጁል ላይ ሌላ ሰፖርቲንግ ስኬጁል ላይ ሁሉንም ሰራንና ድምሯን ብቻ የተወሰናት 453000 ብቻ ወደ ላይ ወሰናት ሌሎችንም ተመሳሳይ ነው ማለት ለምሳሌ ኔት ሴል እዚህ ጋር 2,972,413 ነው ቅድም ግን ምን አድርገናል ኔት ሴል ለማግኘት ግሮስ ሴል ማይነስ ሴልስ ዲስካውንት ማይነስ ሴሊንግ ሪተርን ኤንድ አላዋንስ አድርገን ነበር ያገኘነው ስለዚህ ኮንደንስድ አድርገን ሌሎች ብዙ ስኬጁሎች ሰርተን ከነሱ ላይ ሰመራይዝ ያደርገን መተን በዚህ ልክ የምንሰራ ከሆነ ኮንደንስድ ኢንካም ስቴትመንት ወይም ሲንግል ስቴፕ ኢንካም ስቴትመንት እንለዋለን ማለት ለምሳሌ እዚህ ጋር እንደምታዩት አድሚኒስትሬቲቭ ኤክስፔንስ 350,771 ነው ነገር ግን የቅድሙ ላይ ያየነው ምንድነው እያንዳንዷ የአድሚኒስትሬቲቭ ኤክስፔንስ ተደምራ ሊስት አድርገን ደምረናት ነው 350,000 ላይ የምንደርሰው ማለት ስለዚህ በዚህ መልኩ ፎርማት ከተደረገ ኮንደንስድ ኢንካም ስቴትመንት እንለዋለን ማለት ስለዚህ ምን ይፈልጋል ማለት ነው ኮንደንስድ የምንሰራ ከሆነ ካምፓኒስ ፕሪፔድ ሰፓሬት ስኬጁል ቱ ሰፖርት አ ቶታል ማለት ስለዚህ እኚህን ቶታሎች ለማግኘት ሌላ ቦታ ሰፖርትድ ስኬጁል ላይ ሰርተን ባላንሱን ብቻ ወደዚህ እናመጣለን ማለት ኦኬ ሪፖርቲንግ with the income statement ላይ ደግሞ ስናይ ግሮስ ፕሮፊትን እናያለን ሌላኛው ማለት ነው ሪፖርት የሚደረገው ግሮስ ፕሮፊት ስንል ኔት ሴል ማይነስ ኮስት ኦፍ ጉድስ ሶልድ ነው ቅድም እንዳየነው ስለዚህ in order to determine gross profit ወይም ያልተጣራ ትርፍ ማለት ያልተጣራ ትርፍ ምንድነው computed by deducting cost of goods sold from a net sale ከኔት ሴሉ ላይ cost of goods sold ስንቀንስ gross profit እና ይሄ gross profit ለሚጠቅመና it provide a useful numbers for evaluating the performance and predict future earning ስለዚህ ይህ ድርጅት ለጠቅላላ ከኮስት ኦፍ ጉድስ ሶልድ ለእቃ የተሸጡ እቃዎች ላይ ካወጣው ወጪ እና ኔት ሴሉን አነጻጽረን መሃል ላይ የምናገኘው ምን ያክል መርጂን ነው ያለው ግሮስ ፕሮፊት መርጂኑ ምን ያክል ነው የሚለው ትክክለኛ ቫልዩ ለማድረግ ወይም ደግሞ ድርጅታችንን ኢቫሉዌት ለማድረግ እንጠቀምበታል then ወደፊትም ፕሬዲክት ለማለት ያለፉትን 5 አመታት እናይና ግሮስ ፕሮፊቱ 20% የሚያድግ ከሆነ then የወደፊቱን ፕሬዲክት እናደርጋለን ማለት then unusual or incidental revenue are discovered in the other income and expense ማለት ለምን ይሄ ደግሞ ለሚጠቅመና unusual ሆኑ ለምሳሌ አንድ አመት ላይ በጣም ታይቶ የማይታወቅ የሴል መጠን ከፍ ቢል በቀላሉ አይደንቲፋይ ለማድረግ ይጠቅመናል ማለት ስለዚህ unusual or incidental revenue are discovered in other income and expense ማለት ሌላኛው which is reporting with the income statement ላይ ሪፖርት የምናደርገው income from operation ነው ከኦፕሬሽኑ የተገኘ ኢንካም ከድርጅቱ ዋነኛ ኦፕሬሽን የተገኘውን ኢንካም ለማወቅ gross profit minus operating expense ነው የምናደርገው so those income from operation it can be determined by deducting selling and administrative expense as well as other operating expense from gross profit ማለት ከgross profit ላይ selling and administrative expenseዎችን operating expenseዎችን በመቀነስ የሚቀረን amount income from operating እንለዋለን highlight items that affect regular business activities ስለዚህ እነዚህ የሚቀነሱት expense amounts selling administrative and other operating expense የምንላቸው የቢዝነሱን አክቲቪቲ ምንም ያደርጉ ናቸው በዋነኝነት አፌክት የሚያደርጉ ናቸው then
ይሄ income from operation ለሚጠቅመና it used to predict the amount, timing and uncertainty of future cash flow ስለዚህ እናያለን ኦኬ ቢዝነሱ ከኖርማል ኦፕሬሽኑ እያገኘ ያለው ኢንካም ይሄን ያክል ነው ላለፉት 3 አመታት ስለዚህ ምን ማድረግ ይጠቅመናል ማለት ነው የወደፊቱን uncertainty and ምን ያክል ጀነሬት ሊያደርግ ይችላል ዜን ለምሳሌ ኢንካም ፍሮም ኦፕሬሽኑ ከአመት በጣም ፍላክቹዌትድ እያደረገ የሚመጣ ከሆነ ኦኬ ኔክስት ይር ሪስክ ሊኖር ይችላል uncertainty ሊኖር ይችላል ብለን ዲተርማይን ለማድረግ እንጠቀምበታለን ማለት Okay, next classifications of expense ነው expense it can be classified based on nature and based on function ማለት ቅድም ያየነው expense እና economic resource sacrification in order to generate revenue ነው አይደል the revenue generate ለማድረግ ስንል sacrifice የምናደርገው incur የምናደርገው or decreasing economic benefits of the company ነው ስለዚህ this expense it can be classified in the nature በኔቸር እና በፋንክሽን እንከፍለው በኔቸር ስናይ ለምሳሌ ቅድም እንዳየነው cost of material direct labor cost delivery expense advertising expense employee benefit depreciation expense amortization expense all this በራሱ በኔቸሩ ነው ዲተርማይን ምናር በፋንክሽን ሲሆን ግን ካታጎራይዝ እናደርገዋለን based on function ግን ከሆነ ምናል cost of goods sold እንላለን የተሸጡ ዕቃዎች ላይ የወጣባቸው ወጪ ስለዚህ cost of goods sold ማለት ምን ያካትታል beginning ኢንቨንተሪ ላይ ያወጣ ነው ፐርቼዝ ላይ ያወጣ ነው ኢንዲንግ ኢንቨንተሪ ላይ ኮንሲደር እኮ ምክንያቱም ኮስት ኦፍ ጉድስ ሶልድ ዲተርማይን ስናደርግ ቢጊኒንግ ኢንቨንተሪ ፕላስ ፐርቼዝ ማይነስ ኢንዲንግ ኢንቨንተሪ ነው የምናደርገው ስለዚህ ካታጎራይዝ አደረግነው ቤዝድ ኦን ፋንክሽን ኤንድ ሴሊንግ ኤክስፔንስ ከሽያጭ ጋር የተገናኙ ኤክስፔንስ ብለን ሰበሰብ ነው እዚህ ውስጥ ምን ሊኖር ይችላል የሴለሪዋ የሻጩ ደሞዝ ሊኖር ይችላል ለመሸጥ የተከራየንበት የሱቅ ኤክስፔንስ ሊሆን ይችላል የሱቁ የጥገና ወጪና የዩቲሊቲ ኤክስፔንስም ሊሆን ይችላል ሴሊንግ ኤክስፔንስ ውስጥ የቅድሙን ኔቸር ላይ ግን እያንዳንዷ ወጪ ዩቲሊቲም ቱን ዲፕሪሲዬሽንም ቱን ለየብቻ ተመዘገበ ፋንክሽን ከሆነ ግን ምን ይሆናል ሰመራይዝድ ይሆናል ሌላኛው አድሚኒስትሬቲቭ ኤክስፔንስ ስንል ደግሞ ድርጅቱን ራን ለማድረግ ከአድሚኒስትሬቲቭ ፐርስፔክቲቭ የወጡ ወጪዎች ናቸው ለምሳሌ ለአድሚኒስትሬቲቭ ቢልዲንግ ተከራይተን ከሆነ የሱ ኪራይ የሱ ዲፕሪሲዬሽን የረዳት ጻፊያችን ወይም ያስተዳደር ሰራተኞች ደሞዝ እነዚህ ሁሉ አድሚኒስትሬቲቭ ኤክስፔንስ ውስጥ እንከታቸዋለን ስለዚህ እነዚህ አድሚኒስትሬቲቭ ኤክስፔንስ በኔቸር ቢሆን ምን ይደረጉ ነበር ለብቻቸው ሊስትድ ይደረጉ ነበር አድሚኒስትሬቲቭ ታይፕ ያላቸው ግን በፋንክሽን ካታጎራይዝ እናደርጋቸዋለን ማለት ስለዚህ ለምሳሌ እዚህ ጋር ያለውን የኤክስፔንስ ዝርዝር የሪቬኑና ኤክስፔንስ ዝርዝር አለን በምን ክላሲፋይድ ማድረግ እንችላለን በኔቸር እና function ማለት ስለዚህ በኔቸር ስንከፋፍለው በዚህ ልክ ይሆናል ሴል ሪቬኑ ኦሬዲ ያለ ዜን ኤክስፔንሶቹን ምንም ካታጎራይዝ አላደረግንም ስታፍ ሰለሪ ሰፕላይ ኤክስፔንስ አድቨርታይዚንግ ኮስት ዩቲሊቲ ኤክስፔንስ ዲፕሪሲዬሽን ኦፍ ቢልዲንግ ኢንተርቴይንመንት ኤክስፔንስ ኦል ኤክስፔንስ ቀነስን ዜን ምን ላይ ደረስን ኔት ኢንካም ላይ ደረስን በፋንክሽን ግን ከሆነ ካታጎራይዝ አድርገን ነው የምንሰበስባቸው ኮስት ኦፍ ሴል ውስጥ የሚገቡትን እናስገባና ቶታል ኮስት ኦፍ ሴል ሴሊንግ ኤክስፔንስ ውስጥ የሚገቡትን እናስገባና ዜን አድሚኒስትሬቲቭ ውስጥ የሚገቡትን ደግሞ አስገብተን ደምረን እንደዚህ አድርገን የምንሰራ ከሆነ ደግሞ በፋንክሽን ነው ኤክስፔንሱ ክላሲፋይ ያደረግነው ማለት ነው ኦኬ ኔክስት ስለ ጌን ኤንድ ሎስ በድጋሚ again we should be report gain and loss on the income statement why because this item it can affect the decision maker man decision maker በጣም affect ያደርጋል ሎስም ከሆነ ጌንም ከሆነ rather than only the operating activity ከምናሳያቸው ከኦፕሬቲንግ አክቲቪቲ ውጪ ያሉ የጌን ኤንድ ሎስ አማውንትን ሪፖርት መደረግ አለባቸው ምክንያቱም በየአመቱ ምን ያክል ነው ሎስ ያጋጠመው ምን ያክል ነው ጌን ያገኘው የሚለው በማየት ውሳኔ ለመወሰን ስለሚረዳ ስለዚህ ይህ ጌን ኤንድ ሎስ በኢንተርናሽናል አካውንቲንግ ስታንዳርድ ቦርድም ሪፖርት እንድናረጋው እንገደዳለን ማለት it take a position that both revenues expense and other income and expense should be reported as a part of for the operation ስለዚህ እንደ ኦፕሬሽን ሁሉ ፋይናንሻል ስቴትመንት ላይ ምን መደረግ አለባቸው ፕሬዘንት መደረግ አለባቸው companies can provide additional line or heading or subtotal when such presentation is relevant to understand of the entity's financial performance ነው ስለዚህ እነዚህን የጌን ኤንድ የሎስ አይተሞች በስትክክል ፋይናንሻል ስቴትመንት ላይ ፕሬዘንት መሆን አለባቸው ማለት
ስለዚህ gain and loss item ምንላቸው ለምሳሌ loss on write down of inventory ለምሳሌ inventory value መደረግ ያለበት according to IS2 በcost በnet realizable value ነው ስለዚህ በዚህ ጊዜ inventory ምን ሊሆን ይችላል write down ልናደርገው እንችላለን and property plant and equipment ላይ ደግሞ impairment ሊኖር ይችላል write down ስናደርገው ምን ሊያጋጥመን ይችላል loss ሊያጋጥመን ይችላል ወይም restructure ላይ ወይም gain and loss on disposals of item or litigation settlement ወይም ደግሞ በother reversals of liability we may get a gain or we may face a loss ስለዚህ እነዚህ loss እና gain አይተሞች financial statement ላይ it should be present on their subtotal ማለት and most companies therefore report this item as a parts of operation and disclose them in a great detail if material in amount ስለዚህ ብዙ ካምፓኒዎች የባንክ ስቴትመንቶችን ለምሳሌ ዘመን ባንክ or ሌሎች ፋይናንሻል ስቴትመንቶችን ብታዩ gain and loss ሴክሽናቸውን በደንብ ዲስክሎዝ ያደርጉታል በደንብ ዲቴል ሪፖርት ያደርጉታል ምክንያቱም ምንን አፌክት ስለሚያደርግ ነው የዲሲሽን የፋይናንሻል ስቴትመንት ዩዘርሶችን ዲሲሽን አፌክት ለምሳሌ ባንኮች ሲያበድሩ ያያሉ ኢንቨስተሮች ኢንቨስት ያደርጉ ያያሉ ያንን ፖርሽን ማለት